ሰላም ሰላም እንዴት ናችሁ? ዛሬ ደግሞ ይሄንን የመሰለ ከሽምብራ የተሰራ የጾም ፍትፍት ይዤላችሁ መጥቻለሁ። ለሰራሩ አብረን እንሄዳለን። እዚህ ጋር እንግዲህ ተቀቅሎ ተዘብዝፎ ተቀቅሎ የተዘጋጀ ሽምብራ አለን። ቲማቲም፣ ቃሪያ ለመከለሻ፣ ትንሽ የኮረሪማ፣ ትንሽ ድንብላል፣ የተፈጨ ድንብላል እና ስጋ መጥበሻ እንደዚሁም ጨው አለን። እዚህ ጋር እንግዲህ ሽንኩርታችንን እናቆላላለን። በመቀጠልም ቲማቲማችንን ትንሽ በዛ አድርገን መረቅ እንዲኖረው ቲማቲማችንን እንጨምራለን። ቲማቲማችንና ሽንኩርታችንን በደንብ አድርገን እናቆላላለን። በጣም ቆንጆ ነው፣ ትወዱታላችሁ። በትልክ እንደ አተር ፍትፍት ሆኖ የደሙ በሽምብራ ነው። የአተር ፍትፍት ኢትዮጵያ ውስጥ የተለመደ ነው፣ ግን ብዙ ጊዜ አተር ለማያገኝ ሰው እንደዚህ በሽምብራ አድርጎ መጠቀም ይችላል። በጣም ቆንጆ ነው ጣሙ ይሄኛው። በመቀጠልም እርድ እናደርጋለን። እርዳችንን ሽንኩርትና ቲማቲማችንን ቆንጆ አድርገን እናቁላላለን። እንዲሁም ዝንጅብልና ነጭ ሽንኩርት አድርገን እናቁላላለን። እንደዚሁም ቁሌታችን ላይ ትንሽ ኮረሪማ እና ትንሽ የተፈጨ የድንብላል እንከትበታለን። በጣም ያጣፍጣል። ልክ የስጋ ልጫ ፍትፍት አይነት ጣዕም ነው የሚሰጠው። ኮረሪማው፣ ስጋ መጥበሻው እና የድንብላል ዱቄቱ አንድ ላይ በጣም ቆንጆ ቃና ስለሚሰጠው ይህንን ስንሰራ ይህንን ብንጠቀም እነዚህን ቅመሞች በጣም ቆንጆ ነው። ቀጥሎም ያው ተዘብዝፎ እና ተቀቅሎ የተዘጋጀውን ሽምብራችንን እናደርጋለን። ሽምብራው የሚዘጋጀው ያው እንግዲህ ለማያውቅ ሰው ተዘብዝፎ ከአደረ በኋላ የተዘፈዘፈበትን ውሃ ጥሎ መቀቀል ነው። ለአንድ ሰዓት ያህል ቢቀቀል ይበቃዋል። ከዛም እንደዚህ ሆኖ ሬዲ ማድረግ ዝግጁ ይሆናል ማለት ነው። እንደዚህ አድርገን እንግዲህ ሽምብራችንን በደንብ አድርገን ከቁሌቱ ጋር ትንሽ ከቁላላ ነው ውሃ ጠፍ እያደረግን እናቁላለዋለን። ለምን አሰራሩ በጣም ቀላል ነው። ብዙዎቻችን ብዙ ሰው ይህንን አይነት መስራት ይችላል፣ ግን ደግሞ እንደዚህ አንዳንድ የማያውቅ ሰው አለ። ወንዶችም ምንም ቢሆኑ በተለይ በውጭ ሀገር ለሚኖሩ በጾም ሰዓት በጣም ለሚበላ ነገር ስለሚቸግር እንደዚህ አዘጋጅቶ መብላት ይቻላል። ይሄ ሽምብራ ኢትዮጵያ ውስጥ አይ ቲንክ ሽምብራ ዱቤ የሚባለው ነው፣ እሱ ነው የሚሆነው። ከዛ በመቀጠልም እንደዚህ አድርገን ውሃችንን እንከልሳለን። ውሃውን ስንከልስ በዛ አድርገን ሳይሆን አነስ አድርገን መከለስ ጥሩ ነው። ለምን? ቆንጆ ጣዕም እንዲኖረው፣ ከበዛ ውሃ ውሃ የሚል ጣዕም እንዳያመጣ። ይሄ እንደዚህ አድርገን ካበሰልን በኋላ የቀረንን ቃሪያችንን እና ትንሽዬ ኦሊቭ ኦይል ካለ ኦሊቭ ኦይል ከላይ ልክ የቅቤ አይነት ጣዕም ይሰጧል። ከኮረሪማው ከስጋ መጥበሻው ጋር ትክክል ልክ የስጋ ቅልቅል አይነት ወጥ ጣዕም ነው ያለው። በጣም ይጣፍጣል። እነዚህን ቅመሞች አድርገን ከተጠቀምን በጣም ቆንጆ ጣዕም ነው የሚወጣው። እንግዲህ እንደዚህ ሆኖ አሁን ፍትፍታችን ደርሷል። እንጀራችንን አዘጋጅተናል። እንጀራችን ላይ እንደዚህ አድርገን አቅርበን መመገብ እንችላለን ማለት ነው። አሰራሩ በጣም ቀላል ነው እንዳያችሁት፣ ይህን አሰራር ለማታውቁ ሰዎች ማለት ነው።
በጣም ይጣፍጣል ሰርታችሁ ቅመሱት። እንግዲህ ቪዲዮን ኮድራችሁት እንደተለመደው ላይክ ኮሜንት ሼር እንደዚሁም ሰብስክራይብ ማድረግ አትርሱ። ስለያያችሁኝ በጣም አመሰግናለሁ። መልካም ቀን ይሁንላችሁ።